በአማራ ህዝብ ላይ የማወራርደው ሂሳብ አለኝ በሚል በሰው ህይወትና ንብረት ላይ ኪሳራ ያደረሰ ያለውን አሸባሪው የትህነግ ኃይል ከመከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ጋር በመሆን እየተፋለሙ እንደሚገኙ በደቡብ ወሎ ዞን የወረባቦ ወረዳ ወጣቶች ተናገሩ። ባሸባሪ ቡድኑ ምክንያት አካባቢያችንን ጥለን አንሰደድም ያሉት ወጣቶቹ ቡድኑን ሳንቀብር አንመለስ ብለዋል። ከደራሊ ከወረባቦ ወረዳ ተጨማሪ ዘገባ አድርሶናል። አሁን የሚገኘው በደቡብ ወሎ ዞን ወረባቦ ወረዳ ነው። አሸባሪው የትህነግ ቡድን በአማራ ክልል ላይ እየፈጸመ ያለውን አሳፋሪ ሆነ ወረራ ለመመከት የወረባቦ ወጣቶች ያላቸውን መሳሪያ ይዘው ጁንታውን ሳንቀብር አንመለስም በሚል ጦርነቱ ወደ ተቀሰቀሰበት ቦታ እየተጓዙ ይገኛሉ። ጎራዴ፣ ጦርና ሌሎች የነፍስ ወከፍ መሳሪያዎቻቸውን ይዘው ነው ወጣቶች ጁንታውን ለመቅበር እየተንቀሳቀሱ የሚገኙት። ባለው ነገር እኔም እንደምታየው አሁን ያለኝ መሳሪያ ነው ይዤ የወጣሁት። በተቻለ ነገር እንኳን አንድ ነገር እንመከታለን ብለን የወጣ ነው። ቤት ተኝተን አገር ከመሳደር አገር ጥሎ ከመሄድ ምንም መፍትሄ የለም። ሌላ አገር ብንሄድም ያው ነው ተከትሎ ነው እንጂ የሚመጡት ምንም መፍትሄ ስለማይገኝ ያለን እነዚህ መስዋዕትነታችንን እንከፍላለን። በሰደፍም በጀገራም ባንካሲም መሳሪያም ያለው ሁሉም በውሃም የሚያግዘው በውሃ በምግብም ሁሉም በተደራጅተን በአንድነት ሁላችንም ለመደምሰስ ተዘጋጅተናል። በዚህ ሁኔታ ደግሞ ምንም የማንደመሰስበት ምንም ምክንያት የለም። ባለን በአካባቢያችን ጦር አንካሴ ጀገራ ምናምን በመያዝ ለአማራ ልዩ ኃይልና ከመከላከያ ጎን በመሰለፍ ጁንታውን ዲባቅ ለመምታት ካለበት ቦታ ለማጥፋት አሁንም ጀግናው ልዩ ኃይላችንና መከላከያ ሰራዊት ተቆጣጥሮት የነበረው ቦታ ጁንታው ዲባቅ እያስመታውና እያስለቀቀ ነው ያለው። ሁሉም አንካሴ፣ ጎራዴ፣ ጥልቁ በቃ ትጥቅ ያለው ሁሉም ያለውን መሳሪያ አውጥቶ ሁሉም እየተፋለመ ነው ያለው። እነዚህ የወረባቦ ወረዳ ወጣቶች ባለን መሳሪያ ህወሓትን ሳንቀብር አንመለስም በሚል ወደ ጦርነቱ እንደዘመቱት ሁሉ ለሌሎች የደቡብ ወሎና አጎራባች ወረዳ ወጣቶችም ጥሪ አስተላልፈዋል። ጁንታን ሳንቀብር መመለስ የለም፣ ወደፊትም ወደ ኋላም ያው እዚሁ መቀበሪያውን እዚሁ ወረባቦ ምድር ላይ አድርገን ያው የመጨረሻ ይመስለኛል። እኔም ባየሁት ሁኔታ ያለ አቅማቸውን አሟጣውን የመጡት ግን ያም ቢሆን ተመቷል። አሁንም ደግሞ እንመተዋለን፣ ምንም ጥርጥር የለው። መቀበሪያቸው እዚሁ ወሎ ላይ ነው። ይሄ ታሪክ ይፈጠራል ወረባቦ ላይ። ጁንታው አማራ ህዝብ ላይ ሂሳብ አወራረድ ያለሁ ብሎ ነው የተነሳው። እሱ የተለያየ ተጽዕኖ እያደረሰ ነው። አሁን ያለው ንብረቶችን እያወደመ ነው፣ እያጠፋ ነው፣ እያረደ የገበሬውን በሬ እየበላ ነው። ስለዚህ ይህንን ደግሞ ለመወጣት ወጣቱ ከጎን ሆኖ እየታገለ ነው ያለው። ከመከላከያ ጎን ሆኖ ጁንታውን ገባበት እስከሚገባ እንለቀውም በሚል ነው ወኔ ሰንድቆ እየተንቀሳቀሰ ያለው። በጣም አሳዛኝ ነገሮችን እያየን ያለ ነው። አሁን በተለያዩ ቦታዎችና ቢያንስ ብዙ አዛውንቶች አሉ፣ ህጻናቶች አሉ፣ ነፍሰ ጡሮች በጣም አልወው እየተንከራተቱ ያለበት ሰዓት ላይ ነው እና እነሱን እያየን የእነሱ ላይ የተደረገው ድርጊት እኛ ላይ ከመሆኑ በፊት በቃ መፋለም ነው ያለብን እና እስከ መጨረሻው ድረስ እንታገላለን፣ አናስገባትም። ክልላችንን የወረረው አሸባሪው የህወሓት ጁንታ በየአካባቢው እየተደቆሰና በርካታ ጥፋቶች እየደረሱበት እንደሆነ የተናገሩት ወጣቶቹ ይህን አሸባሪ ኃይል እየተፋለሙ ላሉ ለአማራ ሚኒሻ፣ ለአማራ ልዩ ኃይልና ለሀገር መከላከያ ሰራዊትም የወረባቦ ህዝብ የሚችለውን ሁሉ ድጋፍ እያደረገ እንደሚገኝ ነው የገለጹት። ከእንጀራ ጀምሮ፣ ከወጥ ጀምሮ፣ ከዳቦ፣ ከሻይ፣ ከውሃ ጀምሮ ያለው ትብብር ከሚገባው በላይ ነው። በጀሪካም እየተሸከምን ከየቦታው ከጫካ እያደረስን ነው እዚህ የደረስ ነው እና በጣም ደስ የሚል ሁኔታ ነው ያለው ሁኔታ። ሁሉም ማህበረሰቡ በተለያየ የሬሽን አቅርቦት ውሃ የሚበሉ ነገሮችን እያሟላ እያቀረበ ነው ያለው እና ህዝቡም ሁላችንም ተባብረን ከጎናቸው ሆነን ያው ጠላትን እያጠቃን ያለንበት ሰዓት ነው ያለው። ወጣቶች ባላችሁበት አሸባሪውን የህወሓት ጁንታ በመደምሰስ ታሪካዊ ድልን ተቀዳጁ ሲሉ መልእክትም አስተላልፈዋል። ለአማራ ሚዲያ ኮርፖሬሽን ከደራሊ ደቡብ ወሎ ዞን ወረባቦ።